ቅዱስ አይደለም እግዚአብሔር ካላመሽ ነው ቅዱስ ነው አናግረኝ አራም ያደረው ማ ምንድን ነው ያው ሰማሽ
ማርያምን አትወጃትም? አረ አረ አሰውለት ሃይ አንድ ሃይ አንድ ቁጥሩ ተገለባብጦብኝ ነው ቁጥሩ ተገለባብጦብኝ ነው አልቆመም አልቆመም አሁን ለጠንቁ ውይ አልቆመም አልቆመም እኔ ማላለም ሲቲ አንይ ብቻ እንደ ግዲና ያለው እናንተ አሁን እኔ ደግሞ ካሜራ ላይ ተቀረጸ